إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. ودي حارمة بيتسوج رمضان اللي زواجوهل يهي أنانتا تلفزيون نو بروغرامات نمو سكامتي إلى متى أميلونو የዛሬ ልና የፈለግነው አርዕስት ዘካን ይመለከታል። ዘካን እንደሚታወቀው ከእስልምና አምስት መሰረቶች መሃል በሶስተኛ ደረጃ የተቀመጠ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንዳስቀመጡት ቡኒየል ኢስላም على خمس شهادته ان لا اله الا الله وان محمد رسول الله واقام الصلاه وايتاء الزكاه وصوم رمضان وحج البيت او كما قال عليه الصلاه والسلام እስልምና የተገነባበትን መሰረት ነብዩ ሰለላሁ ዐለይሂ ወሰለም በአምስት እንደሆነ ሲያስቀምጡ በሶስተኛ ደረጃ ዘካ እንደሆነ አስቀምጠዋል። ስለዚህ ዘካ ማለት ምን ማለት ነው? ዘካ ማለት ቀጥታ ትርጉሙ መፋፋት መጨመር ማለት ነው። በሸሪዓው ትርጉሙ ግን ከተለያዩ የገንዘብ አይነቶች መሃል ፐርሰንቱ በታወቀ ደረጃ ከእያንዳንዱ ከዛ ላይ ታስቦ የሚሰጥ ማለት ነው። ዘካ ማለት ከገንዘብ ላይ የምናወጣበት ማለት ነው። ከተለያዩ የገንዘብ አይነቶች ላይ ነው። ስለዚህ አላህ ሱብሃነሁ ወተዓላ በቁርአን ላይ ምን ይላል? አዑዙ ቢላሂ ሚነ ሸይጧኒ ረጂም ኹዝ ሚን አምዋሊሂም ሰደቀተን ቱጠሂሩሁም ቢሃ ወቱዘኪሂም ወሰሊ ዐለይሂም ኢነ ሶላተከ ሰከኑ ለሁም ይላል። አላህ ሱብሃነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ሲያወርድ ከገንዘባቸው ያዝ ዘካን ብሎ ከገንዘባቸው ብሎ ትእዛዝ ይሰጣል። ከገንዘብ ሲባል ምንድነው? የለመርነው የጥሬ ብር ብቻ ሳይሆን አጠቃላይ ገንዘቦች ከሚባሉት መሃል እስልምና በተለያየ መልኩ ገልጾ ታስቀምጦልናል። በከብት አርብቶ አደር አካባቢ ያሉ ሰዎች ከከብቶቻቸው ግመል የሚያረቡትም ከግመል ከብት የሚያረቡም ከከብት በግና ፍየል የሚያረቡም እንደዛ እንዲሁም ደግሞ ብርና ወርቅ ያለው ደግሞ እንዲሁ ከገንዘብ ደግሞ በከብርና ወርቅ እህል ደግሞ ገበሬውም ደግሞ ከሚያገኘው የእህል ውጤት ደግሞ እንዲሁም ደግሞ ከእህሎችም እንዲያወጣ እንደተለያዩ ግዴታ የሚደረግባቸው የሆነ በእስልምና የተቀመጡ የገንዘብ አይነቶች ላይ ከነሱ ላይ ዘካ ውሰድ ይላል አላህ ሱብሃነሁ ወተዓላ። ሰደቀተን ሲል ዘካን ማለት ነው። አንዳንዴ ሰደቃ ደግሞ ለትርፍ መጽዋትነት ሆኖ ይመጣል፣ ዘካን ወክሎ ይመጣል። በዚህ የቁርአን አያት ላይ ግዴታ ያደረኩበትን ዘካ የሚባለውን ከገንዘባቸው ውሰድ ይላል አላህ ሱብሃነሁ ወተዓላ። ቱጠሂሩሁም ይላል፣ በዛው አያይዞ ንጹህ የምታረጋቸው ነው። ንጹህ የሚያረገው ምንድን ነው? ማንን ነው ንጹህ የሚያረገው? አንደኛ ከገንዘቡ ብንነሳ ገንዘቡን ንጹህ ማድረግ ነው። ያለውን ሀብት ካለው ዕድፍ ካለው ስህተት ያንን ማረሚያ ምንድን ነው? ዘካ ነው ይላሉ። ለምንድን ማኻለጠት ሰደቀቱ አዩ ዘካቱ ማለን ኢላ አፍሰደቱ። ሐቅ ያለበት ገንዘብ ዘካ ያልተወጣበት ገንዘብ ካለ አጠቃላይ ማለት ነው ገንዘቡን ያበላሽበታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምንድን ነው ማጧሃሪያ ነው? አንደኛ ለገንዘቡ ማጧሃሪያ ነው። ዘካ የሚወጣበት ገንዘብ ይጧሃራል፣ ንጹህ ይሆናል፣ በረካ ያገኛል። ከሀብታምም ከመስኡልያነት ያደነዋል ማለት ነው፣ ከተጠያቂነት። ለምን ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሃነሁ ወተዓላ ይላሉ ዩዕጢ ዱንያ ሊመን ዩሂብ ወመን ላ ዩሂብ፣ ይህን ዱንያ አላህ ለሚወደውም ለማይወደውም ይሰጣል። ወላኪን ዩዕጢ ዱንያ ኢላ ሊመን ዩሂብ። እስልምናን ግን ኢማንን ግን አላህ ሱብሃነሁ ወተዓላ ለወደደው ሰዎች የሚሰጠው ነው ማለት ነው። ስለዚህ ገንዘብ የተሰጠው ሁሉ አላህ ወዶታል ማለት አይደለም፣ ወይም ገንዘብ ያለው ሰው ደግሞ የያዘ ሰው ጠልቶታል ማለትም አይደለም። አላህ ሱብሃነሁ ወተዓላ የሰው ልጅ ገንዘብ ሲሰጠው ገንዘብ ለተሰጠው ሰው ፈተና ነው፣ ለተከለከለውም ሰው ፈተና ነው። የተሰጠው ሰው ምንድን ነው? በዋነኝነት አላህ ሱብሃነሁ ወተዓላ በሰጠሁት ገንዘብ አግባብ ያዘዝኩትን ነገር ፈጽም የተባለውን ነገር በትክክል ይፈጽማል ወይ ብሎ ኢምቲሃን ነው ወይም ደግሞ ፈተና ነው። ስለዚህ ይህ ሰው ደግሞ ይህንን ንጹህ የሚያደርግበት ምንድን ነው? ኃላፊነቱን የሚወጣበት ነው። ዘካ ሀብታሙ ከራሱ አንስቶ የሚሰጠው ሳይሆን የደሃዎቹ ሀቅ ነው። በሁላ በአቅም ባለው ሰው ላይ የተንጠለጠለ ሀቅ ነው።
ምክንያቱም አላህ በሌላ የቁርአን አያት ላይ ወአቱሁም ሚማ ሊላሂ አለዚ አታኩም አላህ ሱብሃነሁ ወተዓላ ከሰጣችሁ ገንዘብ ላይ ከአላህ ገንዘብ ላይ ነው ስጧቸው ነው። ስለዚህ ገንዘቡ የማን ነው? የአላህ ነው። ለሀብታሞቹ የተሰጠበት ምክንያት ምንድነው? አደራ ነው። አደራ ብቻም አይደለም፣ ከአደራ በኋላም ፊትና ነው፣ ፈተና ነው። ይሄንን ግን በአግባቡ ምን ያህል ይወጣል? ገንዘብ ያለው ሰው ኃላፊነቱን በምን አይነት መልኩ ይወጣል የሚለው ፈተና ነው። ስለዚህ ንጹህ የሚያደርገው ምንድን ነው? አንደኛ ኃላፊነቱን በመወጣት ንጹህ ያደርጋል። እስልምና ግዴታውን አርካን ኢስላም በመወጣት ደግሞ ንጹህ ያደርጋል ራሱን። እንዲሁም ወቱ ዘኪም ቢሃ ማለት ታፋፋለታለች። መቼም ያለውን ነገር ዋጅብነቱን በሚያስቀርበት ጊዜ ትልቁ ነገር ገንዘብ ማውጣት ኢማንን ይፈልጋል፣ ኢማን ይፈልጋል። በጣም ገንዘብ ከሁሉ በላይ ሁላችንም የምንወደው ነው። ሁሉም ሰው የሚመኘው ቢኖረኝ ብሎ የሚፈልገው ነገር ነው። ይህንን ግን የሚፈልገውን የሚወደውን ገንዘብ ለአላህ ብሎ አላህን እወዳለሁ ብሎ መስጠቱ ኢማኑን ያሳያል። ስለዚህ ኢማኑንም ከፍ ያደርጋል ማለት ነው። ንጹህም ያደርገዋል ከወንጀልም። እንዲሁም ደግሞ በእሱ ሰበብ ደግሞ ሰዎች ያላቸውን ችግር ሲቀፉ ሲመለከት ደግሞ እንደው ቀልቡ እየጸዳ እየተደሰተ የሚሄድበት ነገር ነው ማለት ነው ዘካ። ስለዚህ አንደኛ ሊታሰብ የሚገባው ዘካ ሀብታሙ በራሱ ፍላጎት ለድሃዎቹ የሚሰጠው ሆኖ ሳይሆን አላህ ሱብሓነሁ ወተዓላ ግዴታ ያደረገበት የድሃዎቹ ደግሞ ሀቅ እንደሆነ መታወቅ ይገባል መጀመሪያ ደረጃ። ይህንን ግን ሀቃቸውን በተግባር ቀይሮ ለአግባብ ላለው ለሚገባቸው ሰዎች ያደረሰ ጊዜ ይሄ ሀብታሙ ከተጠያቂነት አልፎ ደግሞ የተሻለ ህብረተሰብ በመፍጠር ደረጃ ችግሮችን በማስለቀቅ ደረጃ የሚፈጠረውን ነገር ያገኛል ማለት ነው። በሌላው መልኩ ምንድን ነው ለተቀባዩም ደግሞ ያጠኋራል ይላሉ። ሰደቀተን ቱጠሂሩሁም ቢሃ ማለት ድሃዎቹንም ንጹህ የሚያደርግበት ማለት። ለምን? አንደኛ ለችግሩ የሚደርስለት ሀብታም ካለ በማህበረሰብ ውስጥ ምን ያ ድህነት ያ ድሃው የሆነው የህብረተሰብ ምን ይሰማዋል? ለካ የሚያስበኝ ለካ ችግሬን የሚያይ ያለብኝን ችግር ደግሞ ለማስወገድ የሚችል የህብረተሰብ አካል አለ ብሎ እንዲያምን ነፍሱን ከምን ከጥላቻ ከምቀኝነት ይሄ ሰው ገንዘብ አለው እኔ የለኝም የሚለውን ጥናቻ ሂስዱንም ሂቅዱንም ያጠፋለታል ማለት ነው። ስለዚህ ይሄም አድቫንቴጅ አለው ከድሃው በኩል በምናይበት ጊዜ። በሌላ ሀዲስ ላይ ነብ ስለ ሰለም ኢነማ ቱርዘቁን ወቱንሰሩና ኢላ ቢዱዓፋኢኩም አላህ ስብሓነሁ ወተዓላ ለእናንተ ሰበብ ማለት ነው ለእናንተ የገንዘብ ሰበብ የሚሆን ኑስራም የምታገኙትም ርዚቃቸውም የሚሰፋው በተቸገሩ ሰዎች በደካመ ተብለው የሚታሰቡ ሰዎች አይደለም እንዲህ ብለው ነብ ስለ ሰለም ያስቀመጡት ሀዲስ አለ። ስለዚህ ይሄ የድሃው ረህመት መኖሩ መጨነቁ ዱዓ ማድረጉ በዛ ደግሞ በገንዘቡ ላይ ገንዘብ የለውምና በገንዘብ ሰበብ ሊደርሱ ወይም ደግሞ ሀብት ኖረው አላግባብ መቅጣጫቸውን ቀይረው ሊመጡ የሚችሉትን ፈሳዶች ስለሚዘጋ ያንን ኑስራ ያመጣልና ለድሃው መጧኋራ ይሆናል። በሀብታሙ ላይ ቂም እንዳያድር ምቀኝነት እንዳያድር ንጹህ ያደርገዋል ማለት ነው። ኢማሙም ይፋፋል። ለምንድን ነው ለካ የሚያስበኝ ህብረተሰብ አለ፣ ችላ አልተባልኩም፣ እኔም አንድ የህብረተሰቡ አንድ አካል ነኝ ማለት ነው። ህብረተሰቡ ለእኔ ቀን ነው ማለት ነው። ምክንያቱም ዘካ በአግባቡ የተሰጠ የሆነ ጊዜ ምን ይሆናል? መሰረታዊ የሰው ልጆች ፍላጎት በሀገሩ ላይ በከተማው ላይ የሚኖሩ መሰረታዊ ነገሮች ይሟሉለታል ማለት ነው። ስለዚህ ድሃው መሰረታዊ ነገሮች ያገኘ እንደሆነ ስለሚበላው፣ ስለሚጠጣው፣ ስለሚለብሰው ነገር ያልተጨነቀ ጊዜ ያንን ማግኘት የሚችል መሆኑን እንደው ያንን ሰበቡን ማለት ነው ከሰዎች እንደሚያገኝ አብሮ ከሚኖራቸው ሰዎች ያለ እንደሆነ በሰዎች መሀል ላይ ፍቅር ስለሚነግስ ድሃውንም ቀልቡን የማጧኋራት ስራ ይሰራል ማለት ነው ይሄ ዘካ። ስለዚህ ይሄ ዘካ ሰይድና ሙዓዝን ነቢ ስለ ላ ስለም ወደ የመን ሲልኩት ስለ እስልምና አስተምራቸው፣ ከዛ እኔ የተቀበል እንደሆነ ስለ ሰላት ነገራቸው። ከዛ በኋላ ግን ስለ ዘካ ሲነግሩት ሁዝ ሚን አምዋሊህም ሰደቀተን ሁዝ ሚን አምዋሊህም ትኡኸዙ ሚን አምዋሊህም ወቱረዱ ኢላ ፉቀራኢህም። ዘካ ከማን ነው? ከሀብታሞቹ ተወስዶ ሲያበቃ ለድሃዎቹ እዛው የሚመለስ ነው ማለት ነው። ስለዚህ ዘካ በዋነኝነት ሊሰጥ የሚገባው በዚህ ሀዲስ ላይ ተንተርሰው ዑለማዎች ምን ይላሉ? በአግባቡ ዘካ ራሱ ሊታደል የሚገባው እዛው ገንዘቡ የተሰራበት አገር ላይ ላሉ ድሃዎች ይሆናል። ነገር ግን ከነሱ በባሰ ድህን፣ ለምሳሌ አዲስ አበባ ላይ የፋፋ የገንዘብ ደረጃ በመጀመሪያ ደረጃ ሊነሳ ወይም ደግሞ የሚሆነው ሊሰጥ የሚገባው እዚሁ አካባቢ ላለ ድሃ ነው ይላሉ። መጀመሪያ ይህን ካዳረሰ በዚህ ሀዲስ መሰረት ማለት ነው። አይ አይደለም፣ ነገር ግን ከዚህ በባሰ ችግር ከዚህ በባሰ
ሁኔታው ስላሉና የባሰ ነገሮች አሉ ብሎ ካሰበ ግን ነቀለ ዘካ ወይም ደሞ ዘካውን ከዚህ ከለበት ከተማ ወደ ሌላ ከተማ ማዘዋወር ይችላል። ወይም ደሞ በመንግስት ደረጃ በእኛ ሀገር የለምና በተቋም በመንግስት ደረጃ የተቋቋመ ዘካ የሚሰበሰቡ ሸራተል እስላም ያለባቸው ሀገር ደሞ የታካባቢ ምን አይነት ችግር አለ ምንስ ይደረሳል የሚለው ነገር ላይ ሲደርሱ ያንን ያደርጋሉ ማለት ነው። ስለዚህ ዘካ በአጠቃላይ ለሁሉም ወገን ለደሃውም ለሀብታውም ማጧሃራ ኢማኑን መፈተሻ እንደሆነ አላህ ሱብሃነሁ ወተዓላ ያስቀምጣል ማለት ነው። ስለዚህ ዘካችንን ግን በአግባቡ ለማን ነው የምንሰጠው የሚለው ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳስቀመጡት በዘካ ህግ ላይ አላህ ሱብሃነሁ ወተዓላ የማንንም የነብይን እንኳን ህክም አልፈቀደም፣ ራሱ አላህ ወሰነ። انما الصدقات للفقراء والمساكين ያለ አላህ ሱብሃነሁ ወተዓላ ሱራቱ ተውባ ላይ አስቀምጧል። ስምንት አይነት ሰዎች ማለት ነው ዘካን መውሰድ የሚፈቀድላቸው እነዚህ ናቸው ብሎ አላህ ሱብሃነሁ ወተዓላ በቁርአን ራሱ አስቀምጦልናል። ስለዚህ ከፍያው ምንድነው ከምንድነው የሚወጣው የሚባለው ያው ከተለያዩ ዑለማዎች አግኝተን መውሰድ ይገባል። ለምን ሁሉንም ይመለከታል ማለት ነው። እንደው በገንዘብ ደረጃ በዋነኝነት 20 ሚስቃል ነብዩ ሰለላሁ ዐለይሂ ወሰለም እንዳስቀመጡ 20 ሚስቃል ይላሉ። ኦልሞስት አሁን ወደ 85 ግራም አካባቢ ነው። ስለዚህ 85 ግራም ወርቅን ማለት ነው ገንዘብ እንደየወቅቱ ተመነን ያንን የሚያወጣ ያህል ያለው ሰው በገንዘብ ደረጃ ተቀይሮ ማለት ነው። ለምሳሌ 1 ግራም 1 ሺህ ብር ነው ብንል በአሁን ሰዓት 85 ሺህ ብር በሚልኩ ያለው ሙስሊም የሆነ አመት እሱ ጋር የቆየ ወይም በንግድ እንቅስቃሴ የሚያደርገው ሰው ደግሞ አመት ላይ ታስቦ ያወጣቸዋል። እነዚህ የተለያዩ የዘካ ሁኔታዎች ናቸው። ያው በተለያየ መልኩ ከተለያዩ ዑለማዎች ቀርበን አብዛኞቻቸውን ሰምተን ይሆናል። ግን ምንድን ነው በዋነኝነት ማመንዐ ቀውሙን ዘካ ኢላ ኡኺዙ ቢሲኒን ይላሉ ስ ሰለም። ስለዚህ ዘካን ማንኛውም ህብረተሰብ የከለከለ ጊዜ አላህ ስብሃነ ወተዓላ ድርቅ ያመጣል። ለምን? እስልምና እንደሚታወቀው የማህበረሰብ ሃይማኖት ነው። ለምን? ሁሉም ሙጅተማዑ አንድ ሆኖ የጋራ ሆኖ የሚሰራው መልካም ስራ ከሆነ ሁልጊዜ ኢማን ላይ ከሆንን ሁልጊዜ ጥሩ የአላህ መንገድ ላይ ሆን እንደሆነ በረካ ያለው ሀያት ይኖራል። የእርስ በርስ ግንኙነታችን በረካ ይሆናል። በዛ በተቃራኒ ደግሞ የአላህን ሀቅ ጥሰን የእርስ በርሳችንን ሀቅ ጥሰን በምንኖርበት ጊዜ ደግሞ አደጋና በላው ይበዛል። በሌላ ሀዲስ ላይ እንደውም አንህሊክ ወፊና ሳሊሒን ይላሉ። እንደውም የነቢ ስ ላ ሰለም ባለቤት ሲጠይቋቸው ማለት ነው እንዴ እኛ ደጋጎች እስካሉ ድረስ እንጠፋለን እንዴ? ነዓም ኢዛ ከሱረ ልከቡት አሉ ነቢ ስ ላ ሰለም። አዎ ወንጀል የበዛ ጊዜ ቆሻሻ የበዛ ጊዜ ትጠፋላችሁ አሉ ነቢ ስ ላ ሰለም። ስለዚህ አንደኛ ግዴታ ማለመወጣት ትልቁ ነገር ነው እና በአግባቡ ምን ያህሎቻችን የሚጠበቅብንን ዘካ ሂሳባችንን በአግባቡ እያወጣን ነው እያሰብን ነው? ይህንንስ ደግሞ በአግባቡ ለሚገባው ሰው ምን ያህል እያደረስን ነው? እንደው አላህ ፊት ስንቀርብስ ምን እንመልሳለን? ምክንያቱም ነቢ ስ ላ ሰለም የቅያማ ቀን የማንም የባሪያ እግር አይንቀስ ለን ተዙላ ቀደመ ዓብድን ሓታ ሳላን አርባ፣ የማንም የባሪያ እግር ወይም ካለበት ቦታ አይንቀሳቀስም ከአራት ነገር ሳይጠየቅ በፊት አሉ ነቢ ስ ላ ሰለም። አንደኛው ነገር ምንድን ነው? ወአማሊሂ ሚን አይነ እክተሰበህ ወፊማ አንፈቀ፣ ገንዘቡን ከየት አመጣኸው? በሐላል ነው አላህ በሚፈቅደው ነው ወይስ በሚከለክለው ነገር ነው ያስገኘኸው? መልሰህስ ምን ላይ ነው ያዋልከው ተብሎ መጠየቁ አይቀርም። ስለዚህ በአጠቃላይ ዘካ የሚባለው ነገር ምን ያህል ነው በአግባቡ እኛ በትክክል እየሰራን ያለ ነው በትክክል ለሚገባው ሰው እያደረስን ያለ ነው የሚባለው የሁላችንም ጥያቄ ሊሆን ይገባል ማለት ነው። ራሳችንን ልንፈትሽ ይገባል። ምክንያቱም ዘካ ገንዘብ ነው፣ ከገንዘብ ላይ ነው የሚወጣው። ገንዘብ ደግሞ የአላህ ነው፣ ገንዘብ ደግሞ የአደራ ነው። አደራውን ለባለ አደራው ስንሰጥ ስናስረክብ ምን ብለን ነው? በትክክል አላህ በሚፈቅደው መንገድ ነው? ይህንን ሁላችንም ልናስበት ይገባል ማለት ነው። ጀዛኩም ላሁ ኸይረን። የዛሬው ፕሮግራማችን ይህን ይመስላል። በተመሳሳይ ያው ያልጨረስነው ስላለ ነገ ኢንሻአላህ እንቀጥላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።